ወላጆቻችን በሰላም ይኖሩልን ይኖሩልን። በቃ ይሄ ነው በቃ እኛን የሚያማርረን። መንግስት ተኝቷል። ለህዝብ የቆመ አይደለም ያለው። ለምንድን ነው መንግስት የቆመ? ለምንድን ነው ህዝብ እንደዚህ ቢያልቀው? ለምንድን ነው በየቀን የሚታረደው ህዝብ? ለምንድን ነው የሚታረደው? ይህ በጣም ያንገሽግሾናል። ሞት አንገሽግሾናል። በቃ መንግስት ይድረስልን። ፌደራል መንግስት ይድረስልን። ክልል መንግስት ይድረስልን። ሰውዬ ሞተ እያለ፣ ሰውዬ ተገደለ እያለ፣ ሰውዬ ተሰቃየ እያለ፣ ሰውዬ ተፈናቀለ እያለ ለምን ይቀልዱብናል? በሰው ነፍስ ለምን ይቀልዱብናል? እዚህ እኮ ለዓላማ ነው የመጣነው፣ ልንኖር ነው የመጣነው። ይህን አቤት አቤት የምንለው መንግስት ይድረስልን፣ መንግስት ይድረስልን። ይህ ነው ፈርታችን። ከሞት የታደጉን። ሞት አንፈልግም፣ መኖር እንፈልጋለን። ይህ ነው ዓላማችን። ሌላ ዓላማ የለንም። ቀደም ሲል የተመለከታችሁት አሳዘኝ ቪዲዮ ዛሬ እየተለቀቀ ነው። ጉዳዩ መንግስት ግድያ፣ መፈናቀልና ዘረፋን ያስቆምልን ሲሉ በአማሮ የኮሬ ብሔር አባላት ዛሬ ባካሄዱት ሰላማዊ ሰልፍ ላይ የተደረገ ቃለ መጠይቅ ነበር። ሰልፈኞቹ በሐዋሳ ከተማ በሚገኘው የደቡብ ክልል ምክር ቤት ፊት ለፊት በመሰባሰብ መኖር እንፈልጋለን፣ መንግስት በልዩ ወረዳው በዜጎች ላይ እየተፈጸመ የሚገኘውን ግድያ በማስቆም ኃላፊነቱን ይወጣ ሲሉ ጠይቀዋል ነው የሚለን የጀርመን ድምጽ ራዲዮ። ጉዳዩ ምንድን ነው? በአማሮ ዞን ኮሬ የሚባል ብሔረሰብ አለ። ይህ ብሔረሰብ እንግዲህ በኦነግ ሸኔ ከፍተኛ የሆነ ግድያና ጉዳት እየደረሰበት ይገኛል። ሌላው ደግሞ የኮሬ ማህበረሰብ የራሱ ዞንም እንዲኖረው ይፈልጋል። ነገር ግን ከጉጂ ጋር በመቀላቀሉ እየተፈጠሩ ያሉ ችግሮች አሉ። በዛ ምክንያት እንግዲህ በተለያየ ጊዜ በኦነግ ጦር በከፍተኛ ሁኔታ እየተጠቁ እየተገደሉ ይገኛሉ። ሰውየውም አባታችንም በዛ ምሬት ነው እንግዲህ ሞት ይቁምልን፣ መንግስት ያስቆምልን በማለት እንደዚህ ሰው መነጋገሪያ እስከሚሆኑ ድረስ ምሬታቸውን የገለጹት እኚህ አባት እንግዲህ ዛሬ በሐዋሳ ምሬታቸውን በዚህ መልኩ ለህዝባቸው አሰምተዋል። ለእኚህም አባት እንግዲህ መልካሙን ሁሉ እመኛለሁ። ለብሔረሰባቸው ሰላምና ፍቅር የሚመለስበት ጊዜ አጭር ነው ብዬ ነው ተስፋ የማደርገው። ያው የብዙዎቻችን መነጋገሪያ የሆኑት ምር ብለው ከልባቸው በዚህ መልኩ እንግዲህ ያላቸውን አቅም አሟጠው በመናገራቸው ዛሬ እንግዲህ በሶሻል ሚዲያው መነጋገሪያ ሆነው አምሽተዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ እንደተለመደው እንግዲህ በየአመቱ እንደሚያደርጉት የኢፍጣር ፕሮግራም በቤተ መንግስት አዘጋጅተው ነበረ። መልካም ጊዜም ከህዝበ ሙስሊሙ ጋር አሳልፈዋል። በምስሉ ላይ እንደምታዩቸው በዚህ መልኩ የሙስሊሙ ህብረተሰብ በደማቅ በቤታቸው ተቀብሏቸዋል። ኢፍጣርም አብረው አፍጥረዋል ከምእመናኑ ጋር። ጠቅላይ ሚኒስትሩ እንግዲህ በፕሮግራሙ ላይ እንዲህ ቪዲዮ ላይ እንደምትመለከቷቸው ሲከድሙ ወይ ደግሞ ሲያስተናግዱ ታይተዋል። እንደሚታወቀው ጠቅላይ ሚኒስትሩ ያው በእስልምና ህይወት ውስጥ ነው ያደጉት። አባታቸው አቶ አህመድ አህሊ ነፍሳቸውን የማርና የሙስሊም እምነት ተከታይ ነበሩ። እናታቸውም እንደዚሁ ሙስሊም ባይሆኑም የኦርቶዶክስ እምነት ተከታይ ናቸው። ባለን መረጃ መሰረት ጠቅላይ ሚኒስትሩ እንግዲህ በልጅነታቸው ቁርአን ሁሉ እንደቀሩ ተነግሯል። ስለዚህ ለዚህ አይነት ለሳላቱ የሚሆን ለፕሮግራሙ አዲስ አይደሉም። በዛ ምክንያት በተደጋጋሚ ከሙስሊሙ ማህበረሰብ ጋር እንዲህ ደስ በሚል ሁኔታ አብረው ጊዜውን ጾሙን ሲያሳልፉ ይታያሉ። ጾም ላይ ላላችሁ ወገኖች የኢትዮጵያ ኦርቶዶክስ ተዋህዶ እምነት ተከታዮች እንደዚሁም ሙስሊም ኢትዮጵያውያን መልካም ጾም እንዲሆን እመኛለሁ። ፈጣሪያችን ጸሎታችንን ሰምቶ ሀገራችንን ካለችበት አደገኛ ሁኔታ እንዲያወጣት እማጸናለሁ፣ ጸልያለሁ። ወደሚቀጥለው መረጃ ስንወስዳችሁ ይህ ፎቶ እንግዲህ በሰፊው ሲዘዋወር ነበር ከትላንት ጀምሮ። ያው ፊት ለፊት የሚታየው ጌቾ ነው። ከጎኑ ደግሞ መፋቂያ ይዞ ቀይ ኮፍያ አድርጎ የሚታየው ደግሞ አብርሽ ነው። አብርሃም አርቲስት አብርሃም ነው። የብዙዎች ሰዎች መነጋገሪያ የሆነው አብርሽ ሳይሆን
የዋቱ አፈ ከላጤ ጌታቸው ረዳ ነው ምስሉ ላይ እንደምታዩት እንግዲህ ጌቾ በሰላም ይሁን ከጤና ጋር ተያይዞ በጣም በመጥጥ መልኩ ኪሎ ጨምሯል ይሄ ፎቶ ትላንትና ነው እንግዲህ ሼር የተደረገው ጌቾ እንግዲህ በሰው ነገር የተባለ ነው ከዋት ጋር የተያዘ መልካም መረጃ ዛሬ ተሰምቷል ከያስኳቸው ቦታዎች ከአፋር ማለት ነው ለቅቄ ወጥቻለሁ በማለት ዋት አስተውቋል ለኢትዮጵያ መንግስት ግን የህዋትን መግለጫ የተሳሳተ ነው ብሎታል መንግስት እንደሚለው ህዋት አሁንም ከስድስት የአፋር ወረዳዎች እንዳልወጣና በቁጥጥሩ ስር እንዳሉ ነው ያስታወቀው መንግስትና ህዋት እንግዲህ እየተደራደሩ ይገኛሉ በዚህ ምክንያት ህዋት የአፋር ክልልን ወጥቶ ከወጣ መንግስት ያለምንም ችግር እርዳታህል ወደ ትግራይ እንዲገባ አድርጋለሁ በማለቱ ነው እንግዲህ ህዋቴን እርምጃ ወሰድኩ የሚለው ነገር ግን መንግስት ይሄ ውሸት ነው ኦልሞስት 6 የሚሆኑ ወረዳዎችን ስላለቀቀ እንዲወጣ ብሎ አስታውቋል በተያዘ ዜና እንግዲህ መከላከያችንን የሚመለከት መረጃ አለ ከወደ ሱዳን ትንሽ ከበድ ያለ ነው የኢትዮጵያ መከላከያ ሰራዊት በሱዳን ቦርደር ላይ ለ3 ተከታታይ ቀን የተኩስ ልውውጥ ሲያደርግ መቆየቱን የሱዳን ጋዜጦች ዘግበዋል ባለፈው አምስት ቀን ጀምሮ ቅዳሜና እሁድ ተደጋጋሚ ጊዜ ጦርነት ውስጥ መቆየቱን የሱዳን ጋዜጦች ዘግበዋል ውጊያው ኢትዮጵያና ሱዳን በይዞታ ይገባኛል ጥያቄ የሚከራከሩበት የባከር ቦርደር የተደረገ ሲሆን የሱዳን ጦር ስለሚደረገው ጦርነት ምንም አይነት መልስ ለመስጠት ፈቃደኛ አልሆነልኝም ያለው የቢቢሲ ጋዜጠኛ አደል ኢብራሂም ነው ይለናል ሱሌማን አብደላ ጦርነቱ ረዘም ባለ ሰዓት እየተካሄደ በመሃል የመቆም ባሪ ያሳያል ግን የተቃጠሉ ሩሲያ ሰራሽ የሱዳን ታንኮችን በአይናችን አይተናል የሚል እማኞች ምንጭ ጠቅሶ የዘገቡ የቢቢሲ ጋዜጠኛው ኢብራሂም ነው ይለናል ሱሌማን ከኢትዮጵያ መከላከያ ሰራዊት በኩል የተባለ ነገር ባይኖርም ከታማኝ ምንጮች ብሎም ለቦታው ቅርብ ከሆኑ እማኞች ባገኘነው መረጃ መሰረት የኢትዮጵያ መከላከያ ሰራዊት ሰርጎ ሊገቡ ነበር ያላቸውን ህዋትና የጉሙሽ ሽምቅ ተዋጊዎች ሽፋን ሊሰጡ ነበር ያላቸውን የሱዳን ወታደሮች ጋር ተኩስ ልውውጥ ማድረጉን ታውቋል ተብሏል ስለዚህ አሁንም በዛ በሁመራ በኩል ያለውን ቦርደር ለማስከፈት ጦርነት እንደቀጠለ ነው ሌላው ደግሞ ከህዋት በተጨማሪ ደግሞ የዚህ የጉሙዝ ተዋጊዎች የሽምቅ ተዋጊዎች የግድቡን ስራ ለማስተጓጎል ቆርጠው ተነስተዋል በዛ ምክንያት እንግዲህ በግብጽ በሱዳን ድጋፍ እየተነሱ ኢትዮጵያን ሞጋት ቀጥሏል መከላከያ ሰራዊት እንግዲህ ይህንን ነው ሲከላከል የቆየው ተጨማሪ መረጃዎች ሲኖሩን በዙሪያው እናደርሳችኋለን ወደ ሌላ መረጃ ሰውስዳችሁ ይህንን ሰውዬ ይመለከታል ሰሞኑን እንግዲህ አንድ አነጋጋሪ ጉዳይ ተፈጥሯል ጉዳዩ ምንድነው የታሸገን ንግድ ቤት አስከፍትላችኋለሁ በማለት የ100 ሺህ ብር ጉቦ ሲቀበል የተያዘ የስራ ኃላፊ እንደተያዘ ፖሊስ አስተውቋል በፖሊስ ክፍለ ከተማ የንግድ ቢሮ ኃላፊ ሆነው ግለሰብ ሚያዝያ 3 ቀን 2014 ዓ.ም በወቅቱ የጸጥታ ሁኔታ ታሽጎ የነበረን አቤኔዘር የተሽከርካሪ ጥበት አገልግሎት ድርጅትን ለማስከፈትና የንግድ ፍቃዱ እንዲታደስ አድርጋለሁ በማለት 100 ሺህ ብር ጉቦ ሲቀበል እጅ ከፍንጅ መያዙን ፖሊስ አስታውቋል ይለናል የድርጅቱ ባለንብረት በወቅቱ የጸጥታ ሁኔታ ታሽጎ የነበረው ድርጅታቸው እንዲከፈትና ንግድ ፍቃድ እንዲታደስላቸው ያቀረቡትን ጥያቄ መነሻ በማድረግ የስራ ኃላፊው 100 ሺህ ብር ጉቦ እንዲሰጡ መጠየቁን የቦሌ ክፍለ ከተማ ፖሊስ መምሪያ መረጃ ይደርሷል። መምሪያው ከአዲስ አበባ ከተማ አስተዳደር ሰላምና ጸጥታ ቢሮ ጋር በመቀናጀት ግለሰቡ 22 ጎላጎል ህንጻ በሚገኘው ካፌ ውስጥ ብሩን ሲቀበል እጅ ከፍንጅ ተይዞ ምርመራ የተደረገበት መሆኑን ፖሊስ ገልጿል። እኔ ከሁሉም ነገር የገረመኝ ያው ሶሻል ሚዲያም ላይ መነጋገሪያ የነበረው የሰውየው ፎቶ አነሳስ ነበር እዚህ ምስሉ ላይ እንደምታዩት ከብሩን ከዘረጋው በኋላ አቀማመጡ የራፐሮች የአሜሪካን አፍሪካን አሜሪካን በብዛት ፎቶ ሲነሱ የዚህ አይነት
አቀማመጥ ያሳያል። አሁን እዚህ ላይ ለምሳሌ ይሄ ፎቶ አቀናጅቶት በሶሻል ሚዲያ ሼር ሲደረግ ነበር። ኔሊ ነው እንግዲህ እንደዚህ የተንበረከከውና የኛው ጉድም ደግሞ ያው በዚህ መልኩ 100 ሺህ ብር ወስዶ ፎቶ ተነስተዋል። ለማንኛውም መልካም ተግባር ነው። በአሁን ሰዓት ጉቦ የማይሰጥበት ቦታ ስለሌለ ያው እንግዲህ ምናልባት ይህን ሰውዬ ቦታው ላይ ሊያስወግዱት ስለፈለጉም ሊሆን ይችላል ያስተኮሱት ብዬ ነው የማስበው። ለማንኛውም መልካም ተግባር ነው። ሰሞኑን መነጋገሪያ መረጃ ስለነበረ ነው ሼር ያደረግናችሁ። በመጨረሻም ኢትዮጵያ ውስጥ አንድ አስገራሚ ገበያ ተፈጥሯል። የውሻ ገበያ ነው። እንግዲህ እቺን አመት በተለይ በኢቢኤስ በሰፊው ጉዳዩን ካቀረበ በኋላ የተለያዩ መረጃዎች እየወጡ ይገኛሉ። አዲስ አበባ ውስጥ እንግዲህ 120 ሺህ ብር የሚሸጥ ውሻ እንዳለ እየተዘገበ ይገኛል። ጉዳዩ ምንድን ነው? እነዚህ ውሾች እዚህ ምስሉ ላይ የምታዩቸው ውሾች በፋና ቴሌቪዥን ቀርበው ነበረ እና ውሻዎቹ ያው እኛ ሀገር ብቻ ሳይሆን ሌላውም ሀገር ውድ ናቸው። እንደምታዩቸው ታዋቂ አርቲስቶች፣ ዘፋኞች ያው ሙዚቃ ሲያዘጋጁ ወይ ፎቶ ሹቲንግ ሲኖራቸው ይጠቀሙባቸዋል። ልክ እንደ ሞዴል ማለት ነው። እኔም የማቀው መረጃ አለ። ቴሌግራም ላይ እንደዚህ ውሻ የሆነ ጊዜ የፈለኩ ጊዜ እስከ 30-40 ሺ ብር የሚሸጡ ቡችሎች እንደነበሩ አስታውሳለሁ። በተለይ የሳይበሪያ ሀስኪ የሚባለው ይሄ የውሻና የቀበሮ ቅልቅል የሆነ ውሻ በጣም በተለይ ቡችሎቹ በጣም ውድ ናቸው። 30 ሺ ብር 25 ሺ ብር ነው የሚባሉት። ፒትቡሎችም እነዚህ ውሻዎች እንደዚሁ በጣም ውድ ናቸው። እስከ 15-20 ሺህ ብር ከዛም በላይ ይጠራሉ። አደገኛ ቢዝነስ ሆኗል። የጀርመን ውሻዎችም አሉ፣ የተለያዩ ከኛ ሀገር ጋር የተዳቀሉም አሉ እና በጣም ርካሽ የተባለ ያየሁት አይ ቲንክ 2500 3000 ብር ነው። ያው የሀገር ውስጥ ውሻዎች እንጂ ከተቀላቀሉ እንኳን 5-6 ሺህ ብር ነው የሚጠሩት። እና አሁን በሰፊው ወጣቱ እንግዲህ ኃይለኛ ቢዝነስ አድርጎ አጧጥፎታል። እንደሚታወቀው ውሻ በጣም የሚወደድ እንስሳ ነው። በተለይ በአደጉ ሀገራት ያው እንደ ቤተሰብ አካል ታይቶ እንደ ደስ በሚል ሁኔታ ነው የሚኖረው። እኛ ሀገር እንኳን ያው በብዛት መንገድ ላይ ነው የምናያቸው። እንደዚህ ህብረተሰባችን ደግሞ ለውሻ ፍቅር ሰጥቶ እንደዚህ በውድ ገዝቶ ማሳደግ መጀመሩ አንድ እርምጃ ነው። ያው ውሻ ፍቅር ነው፣ ፍቅር የሚሰጥ እንስሳ ነው። በተለይ ቤተሰብ ላላችሁ፣ ልጆች ላላችሁ ከውሻ ጋር ከድመት ጋር ማደግ በጣም በጣም ፍቅር ያስተምራል። ሪከመንድ የሚደረግ ነገር ነው። ስለዚህ እንግዲህ ውሻ አፍቃሪዎች ውሻ ማሳደግ ብቻ ሳይሆን የውሻ ቢዝነስ ውስጥም መግባት ትችላላችሁ ለማለት ነው። ለሰዓቱ የያዝንላችሁ መረጃዎች እነዚህን ይመስላሉ። አዲስ አውቶች ነን። ሼር፣ ላይክ፣ ሰብስክራይብ በማድረግ የእኛ ቤተሰብ ይሁኑ። ሀገራችንን ሰላም ያድርግልን። ንዋይ ጻፉልኝ። ኢትዮጵያችን ለዘላለም ለሁላችንም ትኑርልን።